ቢስሚላህ ወሰላቱ ወሰላሙ አላ ረሱልላህ። ገና ወይንም በእንግሊዝኛ ክሪስማስ የሚባለውን በዓል እዛ ቦታ ላይ ከመሳተፍ ያንን ደግሞ እንኳን አደረሳችሁ ከማለት ልንጠነቀቅ ይገባናል። ይሄ የፖለቲካ ራዕይ ልዩነት አይደለም፣ የአስተሳሰብ ልዩነት አይደለም፣ የእምነት ልዩነት ነው። እምነት ደግሞ ማለት እዚህ ምድርም ላይ ስንኖር፣ ቀብር ውስጥም ስንኖር፣ ነገ አላፊትም ደግሞ ተቀስቅሰን የሚቀጥለው ዓለም ላይ የምንለያይበት ስለሆነ ልንለያይ ይገባል። ይሄ አብሮ መኗኗርን የሚከለክል አይደለም። ሁሉም በየእምነቱ ተባብሮ አንድ አገር ላይ መኖር ይችላል። ከዛ ውጭ ግን እምነታችን የሚከለክለው እምነታችን ክህደት ያለውን ነገር እኛ ገብተን ልንዘባርቅበት አይገባም። ለምሳሌ ፕሮቴስታንቶች ምን ይላሉ? ኢየሱስ ጌታ ነው ይላሉ። ምን ማለት ነው? ዒሳ ከመርየም የተገኘው እሱ ራሱ ነው ጌታ ይላሉ። አላሁ ስብሓነሁ ወተዓላ ምን አለ? ይህንን ውድቅ ሲያደርገው ለቀድ ከፈረ ለዚነ ቃሉ ኢነላሀ ሁወ ልመሲሑ ብኑ መርየም። በእርግጥ እኮ እነዚያ ክደዋል። ምን ሚሉ? ዒሳ የመርየም ልጅ እኮ እሱ ነው አላህ ሚሉት እኮ ክደዋል አለ። ክርስቲያኖች ደግሞ ምን ይላሉ? አንድም ሶስትም ነው ይላሉ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ይላሉ። አንድ አምላክ የሚሉት ኦርቶዶክሶች ማን ነው? አባት ልጅና መንፈስ ቅዱስ የሚሉትን ሶስቱን አጣምረው ነው በአንድ ላይ። አላህ ደግሞ ይሄም ክህደት እንደሆነ ሲነግረ ምን አለ? ለቀድ ከፈረ ለዚነ ቃሉ ኢነላሀ ሳሊሱ ሰላሳ። በእርግጥ እኮ ክደዋል እነዛ አላህ ማለት እኮ ከሶስቱ ውስጥ አንድ ሶስተኛው ነው የሚሉት ራሱ እኮ ክደዋል አለ። ስለዚህ ልንጠነቀቅ ይገባል። ዒሳ ራሱ ግን ምን አለ? وقال المسيح عيسى قال يا بني اسرائيل ان انت اسرائيل ልጆች ሆይ اعبدوا الله الله انا ملكوت ربي የኔን ጌታ وربكم የናንተን ጌታ الله يعيسى جيتا نو عيسى يا الله ልጁም አይደለም አንድ ሶስተኛውም አይደለም ማለት ነው። ቀጠለና الله من قال انه من يشرك بالله انه بالله لا يغار سوكو فقد حرم الله عليه الجنه جنتن برسو لا ارما درجبت ومأواه النار منوريو اسات نو وما للظالمين من انصار لبدلنيوچ ردات يلاچو بليلا بوتا لاي دمو الله لي جالو ميلوتن سوج ايهو اهون سمونون ميكبرو تولد تتمك موتو تنسى يمساسلون سلوهنا ميلوت مالت نو مانن فطاري اللهن الله من قال وقالوا اتخذ الله ولدا الله كو لجالو يلالو سبحانه طراچا يگباو لسو لجم ميستم يلوم راسو الله مناله يشتموني ابن ادم يا ادم لجكو يسدبنيال على سدبو كو على لا الله لجالو مالتو نو على اني عند الله نني على الولدكم التولدكم يهلو متقيا نني على سوره اخلاص لي قل هو الله احد بل الله عندنو الله الصمد አላህ እኮ የፍጡራን ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ ለሱ እኮ አንድም ቢጤ የለውም። ስለዚህ እንጠንቀቅ። ጌታችን የሚሰደብበት ቀን ነው። ራሱ አላህ ነው የአደም ልጅ እኔን ሰደበኝ ልጅ አለው በማለት ያለው። እንዲህ አይነት ቦታዎች ላይ ከመገኘት እንጠንቀቅ። አላህ መጨረሻችንን ያሳምርልን።